በጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የተመራው የልዑካን ቡድን በትናንትናው ዕለት እስራኤል እንደገባ በእስራኤል ሀገር ከሚኖሩ ኢትዮጵያውያንና ቤተ እስራኤላውያን ጋር ተወያይቷል። በወቅቱም ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ እንዳሉት በ2017 ዓ.ም ኢትዮጵያ መካከለኛ ገቢ እንዲኖራት ታልሞ እየተሰራ በመሆኑ ተከታታይነት ያለው እድገት መጥቷል። የተመዘገበው የኢኮኖሚ እድገት ግን ሰፊ የልማትና የዲሞክራሲ ጥያቄዎችን ፈጥሯል። ልማታችንን ባፈጠነው ልክ መልካም አስተዳደር አገልግሎት አሰጣጥ ላይ ያለን ችሎታ ደካማ ነው። ስለዚህ ይሄንን ማስተካከል አለብን። ፈታኝ የሆነ የእድገት ጉዞ ውስጥ ገብተናል። ይሄ በራሱ ትልቅ እድልም ቢሆን ትልቅም ፈተና ተደርጎም መወሰድ አለበት። አሁን በአመት ከዩኒቨርሲቲዎች ብቻ 100,000 ሰው እናስመርቃለን። ይሄ 100,000 ሰው የኢንዱስትሪ ልማታችን ፈጥኖ ሄዶ ካልዋጠው በስተቀር ጥያቄ መጠየቁ አይቀርም። ቴክኒክና ሙያም እንደዚህ። ነገር ግን የማን ውጤት ነው ተብሎ ከተጠየቀ የኛ ስራ ውጤት ነው። ያጋጠመውን ክፍተት በመጠቀም ተከስቶ የነበረው ግርግር ሌላ ችግር በመፍጠሩ ምክንያት መንግስት ራሱን በጥልቀት ወደ ማደስ ተግባር መግባቱንም አብራርተዋል። በዚህ የመታደስ እንቅስቃሴ ውስጥ አልፈን ህዝቡ የሚጠይቀንን ጥያቄ ለመመለስ የሚያስችል ደረጃ መሄድ አለብን ብለን አሁን በጥልቀት የመታደስ እንቅስቃሴ ብለን የጀመርነው ስራ አለ። ይሄ ጥሩ ውጤት ያስገኘ ነው ያለው። የተሐድሶ ንቅናቄ በቂ ነው ወይ? ከዚህ በላይ ምናልባት መንግስት ያቀደው ሌላም ተጨማሪ ፕሮግራም መራግቦች እንዳሉ ቢያብራሩ። ተሐድሶ ብቻውን ይሄን 22 ሚሊዮን ህዝብ ከድህነት ወለል በታች ያለውን ህዝብ ከድህነት ወለል አያወጣው። ተሐድሶ በመጀመሪያ ደረጃ ያስቀመጥናቸው ፖሊሲዎችና ስትራቴጂዎች አሉን። እነዚህን ፖሊሲዎችና ስትራቴጂዎች በጥልቀት የመፈጸም አቅም ይሰጠናል። በኢትዮጵያ የዲሞክራሲ ስርዓት ግንባታ እየተካሄደ ቢሆንም ገና ያልዳበረ ነው ያሉት ጠቅላይ ሚኒስትሩ ይህን ለመቀየር መሰረታዊ የአስተሳሰብ ለውጥ ያስፈልጋል። ዲሞክራሲ የዲሞክራሲ ባህል ግንባታ መሆኑን ብዙ ሰው ይረሳዋል። ዲሞክራሲ ዝም ብሎ ተነስቶ ምርጫ በማካሄድ ብቻ የሚመጣ አይደለም። ዴሞክራሲ የዴሞክራሲን አስተሳሰብና ባህል በመገንባት የሚመጣ ለውጥ ነው። እርግጠኛ ነኝ በእናንተ ልጆችና በእኛ ልጆች ጊዜ የዳበረ ዴሞክራሲ በአገራችን ሊኖር እንደሚችል ምንም ጥያቄ የለውም። ቢኮዝ አስተሳሰቡ እየተገነባ ስለመጣ የምዕተ ዓመቱ የልማት ግቦችን በመተግበር የሀገሪቱ የድህነት ምጣኔ ከ52% ወደ 22% መቀነሱን ያስረዱት አቶ ኃይለ ማርያም ከሀገር ውስጥ በሚመነጨው የውጭ ፖሊሲ አማካኝነት ከሌሎች ጋር በሰላምና በመግባባት ጠቃሚውን ነገር ማሰባሰብ ለነገ የማይባል ነው። ታዳጊ ነን፣ መማር ያለብን ሀገር ነን። ስለዚህ በሳይንስና ቴክኖሎጂ መስክ ከፍተኛውን ደረጃ ከደረሰው እስራኤል ለመማር ዝግጁ በመሆናችን በዚህ ጉዳይ ላይ ኢትዮጵያውያን አሁንም እየመጡ ያሉበት ሁኔታ አለ። ግን በርከት ያሉ ኢትዮጵያውያን እናንተ ጋር መጥተው እንዲማሩ እንዲሰለጥኑ ለማድረግ ምቹ ሁኔታ እንዲፈጠርልን እንፈልጋለን። ቤተ እስራኤላውያን በኢትዮጵያ ከ2000 ዓመት በላይ የኖሩ ከመሆኑ ጋር ተያይዞ ባህላዊ መሰረታቸው ኢትዮጵያ ነው። በመሆኑም ይህን ታሪካዊ ሀብት ለማስተዋወቅ የሚያስችል ሙዚየም እንደሚዘጋጅም ገልጿል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ ጌታቸው ጫኔ፣ እስራኤል ኢየሩሳሌም።